سلام تيناي ستلين إجيكي تودة راجو نيتك براجو يشانالي بيت سبوج بكرميام سلام تيناي درساجو دكتر عمانوين لين بزي يتينا فيديو لاي يماسن اتيوچن ان ملكة تالن يماسن اتيوچ ملكة توچون منسي اوچون تغالاج يمررغو هوني توچن انا يميسة تونم حكمنا بسفات يمن ملكة تيخونال إجيك يميستمرنا تقامي فيديو سلخونة اسكامجر شاو اندت تكتاتلون بتتنا تايقاتشو اللو وده پروغرامي اللفك اسكافتساميو عبراتشوين كويو اتيوچن مونيتنا يكانسري تيبلن انكافلاتشو اللن يماسان گرگداتي ويم يوترين فايبرويدز ويم دقمو مايو ماس مونيت يمي بالونو يهم مالت النزي تيوچ يكانسرنت باهر يليلاتشونا وده كانسرنت يمك ايردلاتشوم بتام آناسانو يماسن مونيتيوچ ويم يوترين فايبرويدز كماسن يماكلنيو كفل ويم كماسن تونچالاي يمينسو اتيوچ ناتشو بزون گيزي اتي سنل بچنكلاتاچين يميمتاو مدفونا يكانسرنت باهر يالو نگر بيهونم انزي يوترين فايبرويدز ويم دگمو يماسن مونيتي باچوچ گن يكانسرنت باهر يليلاتچونا وده كانسر يمك ايردلاتچوم اجيگ بتام آناسانو بزي اتي كتاكمو 580 سيتوچ عاندوا بچا يه اتي وده كانسر لكا يرباتن دميجل تناتوچ تاكومالو يهم يمياسا ين كانسر يمهون الدلاتشو آناسا مهونون نو يماسن مونيتيوچ ويم يوترين فايبرويدز ميبالوت عانديت سيت بمولجا زمنوالاي يمي كساتو يه اتي اينتوچ سيخونو بتالي دقمو كسلاسا اسكار بامتر ميكللوست يمي كنيو سيتوچ لاي عبزتو يكساتالو اتيوچو انده دنت چاينت هونو بتلايا يمتن يمي كنيو ناچو بتام زگمتن يهي هون ادگت بينوراتشوم ادگتاتشو يجمره هيدال متناتشو باماكن هلت ويم 3 سنتيمتر ليهوني چلال النزي ببزات ملك تاينوراتشوم 3 ويم 4 هونو بزي متن سي كنيو يورا وامزاباتن ليمتا يچلال بزو يمي بالو اسك 20 ويم دقمو 30 سي درسنو عندان سيتوش داي اتيو عند بچا هونو اسك 25 كيلوغرامم ليدرس يچلال እነኚህ እጢዎች ብዙን ጊዜ የህመም ስሜት ስለሌላቸው ነው እንጂ እስከ 70% የሚሆኑ ሴቶች ይህ እጢ በማጸናቸው ላይ አለ ተብሎ ይታሰባል። የማጸን ሞኝ እጢዎች ወይም ዩትሪን ፋይብሮይድስ ወይም ማዮማ ለምን እንደሚከሰቱ እርግጥ የሆነ ጥናት ባይኖርም መላምቶቹ ግን የሚያሳዩት በማጸን ጡንቻ ውስጥ የሚገኙ የዘረመል ችግር ያለባቸው የጡንቻ ሐዋሶች ኤስትሮጂን የተሰኘው ንጥረ ነገር ወይም ደግሞ ሆርሞን ሲነካቸው ከቁጥጥር ውጪ በሆነ መንገድ ስለሚራቡና ወደ ጢነት ስለሚያድጉ ነው። ሐዋሱ እንዲባዛና እንዲያድግ የሚያደርገው የፕሮጀስትሮን ሆርሞን መጨመር ነው። መባዛት ከጀመረ በኋላ ደግሞ መጠኑ እንዲጨምር የሚያደርገው የኤስትሮጂን ሆርሞን ነው። ለማጸን እጢ ወይም ዩትሪን ፋይብሮይድስ ተጋላጭ የሚሆኑ ሴቶችን ስንመለከት የመጀመሪያው ቦሊድ የድሜ ክልል ውስጥ መሆን ተጋላጭ ያደርጋል። ይህ ማለት ምን ማለት ነው? ከ20ዎቹ እስከ 40ዎቹ የድሜ ክልል ማለት ነው። ሌላው የወር አበባ ቀድሞ ማየት የጀመሩ ሴቶች ተጋላጭ ይሆናሉ። ብዙ እርግዝና ያልነበራቸው ሴቶች ወይም ደግሞ መሃን ሴቶችም ተጋላጭ የሚሆኑበት ሁኔታ አለ። ሌላው ደግሞ ከመጠን ያለፈው ውፍረት ወይም ኦቤሲቲ ያላቸው ሴቶችም ተጋላጭ ናቸው። በተጨማሪም በዘር የሚመጣ ተጋላጭነትም አለ። ጥቁሮችን፣ ነጮችን፣ ኤዥያውያንና እንዲሁም ደግሞ ሌሎችም የዘር አይነቶችን በማነጻጸር የተሰሩ ጥናቶች እንደሚጠቁሙት የጥቁር ሴቶች ተጋላጭነት እንደሚጨምር ነው። የማጸን እጢዎች በአብዛኛው ጊዜ ምንም አይነት ምልክት የሌላቸው ሲሆን ለሌላ ህመም በሚደረግ የአልትራሳውንድ ምርመራ እንደ ድንገት ሊገኙ የሚችሉ እጢዎች ናቸው። ነገር ግን ከዛ ባለፈ ህመሙ የሚሰማቸው ሴቶች የተለያየ ምልክቶችን ሊያዩ ይችላሉ። ምልክቶቹን ስንመለከት የመጀመሪያው የወር አበባ ለውጥ ነው። ይህም ማለት የወር አበባ መብዛትና መቆየት፣ ካለበት ጊዜ በላይ አሳልፎ ከቆየ፣ የወር አበባ ህመም፣ የደም ማነስ ምልክት ሊኖር ይችላል። የደም ማነስ በተለይ ብዙ የደም መፍሰስ የሚመጣ ከሆነ ነው፣ ከወር አበባ ጋር በተያያዘ ማለት ነው። ሌላው ደግሞ የወገብ ህመምና ከእምብርት በታች የህመም ስሜት በተለይ ደግሞ በግንኙነት ጊዜ ሊቢስ የሚችል ህመም ይኖራል። ይህ ምልክት የሚሰማው
ከጢው መጠን መጨመር ጋር ተያይዞ ነው። አንዳንዶች የጢው መጠን ወደ ላይ እያደገ ሲመጣ ሆዳቸው የመሙላት ስሜት ይሰማቸዋል። የሆድ ማበጥም ይኖራል። ሌላው ምልክቱ ሽንት እንቢ ማለት ወይም ደግሞ የሽንት ቶሎ ቶሎ መምጣት ነው። ይህ የሚሆነው እንዴት ነው? እጢው ከማበጥም አልፎ ወደ ሽንት ቱቦ አካባቢ የማህፀን ጀርባ ማለፊያው ላይ ተጭኖ ስለሚይዝ ነው። እጢው የሽንት መተላለፊያ ቱቦዎችን ከዘጋቸው ኩላሊት ውሃ ቋጥሮ እንዲይዝ ሊያደርገውም ይችላል። ሌላው ምልክት ደግሞ ምንድነው? የሰገራ ድርቀትና የሆድ ህመም ነው። ይህ የሚሆነው እጢው አንጀትን ተጭኖ ስለሚይዝ ነው። ከነዚህ ምልክቶች በተጨማሪ በተደጋጋሚ ውርጃ መከሰት እንዲሁም ደግሞ እርግዝና እንዳይፈጠር መከልከል ከማህፀን እጢ ጋር የሚያያዙ ምልክቶች ናቸው። ብዙውን ጊዜ ምንም አይነት ህመም ከሌላቸው በጊዜ ሂደት አንዲት ሴት ስታረጥ ወይም ደግሞ የወር አበባ ማየት ባቆመችበት ጊዜ መጠናቸው እየኮመሸሸና እያነሰ ስለሚመጣ በመድኃኒትም ሆነ በቀዶ ህክምና መታከም አያስፈልጋቸውም። ነገር ግን አንዲት ሴት በእጢው ምክንያት የመጣ የወር አበባ መዛባት በብዛት ካለና የደም ማነስ ካመጣባት ምርመራ ያስፈልጋታል። ከፍተኛ የሆነ ህመም ካላት ማለትም ከእጢው ጋር የተገናኘ ወይም ደግሞ ከእጢው ጋር የተያያዘ ህመም ካለ፣ እጅግ መጠኑ የበዛ እጢ ከሆነ፣ እርግዝና ከከለከላት ወይም ደግሞ እርግዝና ተከስቶ ለውርጃ እንደ ምክንያት ከሆነ ምርመራ ማድረግ ያስፈልጋታል። በጣም ከባዱ እጢ ሲምፕቶማቲክ ማዮማ የሚባለው ሲሆን ምልክት የሚያሳይ የማህፀን እጢ ነው። ምልክት ሲያሳይ ጤና ላይ እናም የዕለት ተዕለት እንቅስቃሴ ላይ እክል ይፈጥራል። ይህ ከመጠኑ ጋር የሚገናኝ አይደለም። መጠኑ ትንሽ ሆኖም ምልክት ሊያሳይ ይችላል። ሲምፕቶማቲክስ ማዮማ ከሆነ ማለት ነው። የእጢው መጠን በጨመረ ቁጥር ምልክቶች የመታየት እድላቸው ከፍተኛ ነው። እጢዎቹ ከፍተኛ ደም መፍሰስ ካመጡ፣ የሽንት ፊኛ ከዘጉ፣ እንዲሁም መጠናቸው ከ8 ሴንቲሜትር በላይ ሆኖ ህመም የሚያመጡ ከሆነ የግድ ህክምና ያስፈልጋል። ወደ ህክምናው ስንመጣ ህክምና የሚደረገው ምልክቱን ለሚያሳዩ ሴቶች ነው፣ ቅድም እንዳልነው ማለት ነው። ህክምናው እንደ ህመሙ ምልክት ጥንካሬና የእጢው መጠን ይወሰናል። ብዙ ደም ፈሶ እስከ ደም ማነስ ወይም አኒሚያ የሚያደርስ ከሆነ የግድ እጢው በቀዶ ህክምና መውጣት ይኖርበታል። እጢው ምልክት ከሌለው በክትትል ደረጃ ይቆያል። ህክምናዎቹን ስናይ የመድኃኒት ህክምና እንዲሁም ደግሞ የቀዶ ጥገና ህክምናዎችን ያካትታሉ። የመድኃኒት ህክምና ስንል ምልክት ከታየ በኋላ የመጀመሪያው አማራጭ የመድኃኒት ህክምና ነው። ይህ ህክምና የሚፈሰውን የደም መጠን ለመቆጣጠር የሚሰጥ ህክምና ነው። ለምሳሌ የወር አበባ መዛባት ተከስቶ ቀላል ህመም ካለ የሆርሞን ማስተካከያ መድኃኒቶች ይሰጣሉ። የወር አበባ ህመም ከሆነ ደግሞ የህመም ማስታገሻዎች ይሰጣሉ። የእጢው መጠን እንዲቀንስ የሚሰጡ የሆርሞን መድኃኒቶችም አሉ። ከሶስት ወር እስከ ስድስት ወር የሚወሰዱ ናቸው። መድኃኒቶቹ እጢው መጠኑ እንዲቀንስና ወደ ቀዶ ህክምና እንዳይገባ ያደርጋሉ። ሌላው ህክምና ደግሞ የኦፕራሲዮን ወይም ደግሞ የቀዶ ህክምና አማራጭ ነው። ይህ የሚሆነው ሴቲቱ መውለድ ትፈልጋለች ወይስ ደግሞ አትፈልግም በሚለው ላይ ይወሰናል። መውለድ የምትፈልግ ከሆነ እጢውን በኦፕራሲዮን የማውጣት ህክምና የሚደረግ ሲሆን፣ በተጨማሪ ግን የተለያዩ የኦፕራሲዮን አይነቶችም ሊኖሩ ይችላሉ። በእኛ ሀገር የማይሰሩም የኦፕራሲዮን አይነቶችም አሉ። ሌላኛው የቀዶ ህክምና ደግሞ ማህፀንን እስከነ እጢው ማውጣት ነው። ይህ ኦፕራሲዮን ሴቲቱ ወልዳ የጨረሰች ከሆነች ወይም ደግሞ እጢውን ለማውጣት በሚደረግ ኦፕሬሽን ጊዜ ከፍተኛ ደም መፍሰስ ካለ ማህፀንን ማውጣት የሴቲቱን ህይወት የሚያተርፍ አንዳች አማራጭ ሆኖ ሲገኝ የሚደረግ የኦፕሬሽን አይነት ነው። እጢው በጣም ትልቅ ሆኖ በሆድ በኩል መገባት ካለበት የላፓሮስኮፒ ቀዶ ህክምና ይደረጋል። በጨረር እጢው ያለበት ቦታ መድረስ ከተቻለ በጨረር ሙቀት እንዲቀልጥ ወይም ደግሞ እንዲሟሟ ማድረግን ወይም ማግኔቲክ ሬዞናንስን ጨምሮ ሌሎች ህክምናዎችም ይደረጋሉ። በተፈጥሮ የሚመጡ ነገሮችን መከላከል አይቻልም። ለምሳሌ መሃንነት በተፈጥሮ የሚመጣ ነው። ቀድሞ የወር አበባ ማየትም ተፈጥሯዊ ነው። ሰውነት ውስጥ ያለው የሆርሞን መጠንም በተፈጥሮ የሚለዋወጥ ነው። ዘርንም መቀየር አይቻልም። እነዚህን መንስኤዎች መከላከል አትችሉም። ሆኖም ግን መከላከል የምትችሏቸውን ነገሮች መቆጣጠር ያስፈልጋል። ለምሳሌ ከመጠን ያለፈ ውፍረትን መቀነስ፣ አመጋገብንም ማስተካከል ጠቃሚ ነው።
ሌላው ህመም ሲሰማ በፍጥነት ወደ ህክምና መሄድ ያስፈልጋል። በተለይ በወራ ባጊዚ እጢው እስኪያድግና ሆድ እስኪያብጥ ድረስ መጠበቅ ያስፈልግም። ይህ ህመሙን ከፍተኛ ስለሚያደርገው ማለት ነው። ስለዚህ በጊዜ መታከም አስፈላጊ ነው። እጢው ምልክትም ስለማያሳይ ምርመራ ማድረግ አስፈላጊ ነው። ስለዚህ ክብራን ቤተሰቦች በአጠቃላይ ለዛሬ ነበርን የጤና ቪዲዮ ይህን ይመስል ነበር። እንደሚጠቅማችሁና እንደሚያስተምራችሁ ግምቴ ነው። ሼር ያደረጋችሁ ሌሎችም ግንዛቤ እንዲያገኙበት አድርጉ። ለዛሬ በዚህ ብቀን በቀጣይ በሌላ የጤና ትምህርት እንገናኝ ይሆናል። እስከዛው ቻው ያቆየን መልካም ጊዜ ቻው።